የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችሉ ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም ሰላም ጤና ይስጥልኝ። ውድና የተከበራችሁ የአልፋ ኢትዮጵያን ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 2 በክፍል 1 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ዩኒት 2 ቬክተርስ የመጀመሪያውን ክፍል ይሆናል። መጽሐፋችን ላይ ገጽ 17 ላይ አለ። እንደተለመደው ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ፣ ይቀላቀሉ። እንዲሁም ደግሞ ቪዲዮን አይታችሁ ከተመቻችሁ ላይክ በማድረግ ድጋፋችሁን አሳዩኝ። ቴንክ ዩ። ዩኒት 2 ላይ እዚህ ጋር የምትመለከቷቸው 4 ሴክሽኖች አሉ መጽሐፋችን ላይ 2.1 ስለ ቬክተርስ ኤንድ ታይፕስ ኦፍ ቬክተርስ፣ ሴክሽን 2.2 ግራፊካል ሜቶድ ኦፍ አዲሽን ኦፍ ቬክተርስ ኢን 2 ዳይሜንሽን፣ ሴክሽን 2.3 አልጀብሪክ ሜቶድ ኦፍ አዲሽን ኦፍ ቬክተርስ ኢን 2 ዳይሜንሽንስ ኤንድ ሴክሽን 2.4 ፕሮዳክት ኦፍ ቬክተርስ። እያንዳንዱን አንድ ባንድ የምንመለከት ይሆናል ማለት ነው። ከሴክሽን 2.1 ጀምር። ሴክሽን 2.1 ቬክተርስ ኤንድ ታይፕስ ኦፍ ቬክተርስ መጽሐፋችን ላይ ገጽ 17 ላይ ይህንን ቶፒክ ከጨረስን በኋላ ከዚህ ሴክሽን ስር ማወቅ የሚጠበቅብን አንደኛ describe the difference between vector and scalar quantity የቬክተር እና የስካላር ኳንቲቲ ልዩነታቸውን ማወቅ ያስፈልገናል። list down the common vector quantities in our everyday life የዕለት ተዕለት ኑሯችን ውስጥ ያሉትን የቬክተር ኳንቲቲዎች ማወቅና መረዳት እንዲሁም ሊስት ማድረግ ይጠበቅብናል። discuss geometric representation of vectors ቬክተሮችን ጂኦሜትሪካሊ ሪፕሬዘንት የምናደርግ ይሆናል። give the definitions of the different types of vectors በዚህ ሴክሽን ስር የተለያዩ አይነት ቬክተሮችን እንመለከታለን። እነሱን ዲፋይን ማድረግ ይጠበቅብናል ማለት ነው። እንቀጥል። መጽሐፋችን ላይ አክቲቪቲ 2.1 ምንድነው የሚለን? categorize the quantities listed in table 2.1 okay as scalars or vectors and prepare your own list of vector and scalar quantities that are common in our daily practices ኦኬ በጣም ጥሩ። ስለዚህ እዚህ ጋር ያሉትን ኳንቲቲዎች ስካላር ኳንቲቲ ወይም ደግሞ ቬክተር ኳንቲቲ በማለት የራሳቸውን ሊስት አውጡ ነው የሚለን። ኦኬ ስለዚህ እነዚህ እናውጣለን። ሶሉሽን በቅድሚያ ፊዚካል ኳንቲቲ በሁለት እንደሚከፈል እናውቃለን፣ ስካላር እና ቬክተር። ስካላር ኳንቲቲ ማለት has magnitude only ሳይዝ ብቻ ነው ያለው ማለት ነው፣ ምንም አይነት ዳይሬክሽን አይኖረውም። ቬክተር የምንለው ደግሞ ዩኒት that has magnitude እንደገና ደግሞ ዳይሬክሽን አቅጣጫም ይጨምራል፣ ሳይዝ ብቻ አይደለም ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ከዚህ እስከዚህ የቀስት የሚያሳየን ማግኒቲዩድ ነው the size of this vector። እንደገና ደግሞ this point እዚህ ጋር ኤሮ ወይ ደግሞ የቀስቱ ደግሞ ዳይሬክሽኑ ይሆናል ማለት ነው የሚያሳየን። ስለዚህ የስካላር እና የቬክተርን ዲፈረንስ እንዲሁም ሚኒንግ እንደዚህ ከተረዳን ወደ አክቲቪቲ 2.1 እንመለስና ይሄን ቴብል እናሟላ። ቬክተርስ የራሳችን ሊስት እዚህ ጋር ስንጽፍ ዲስፕሌስመንት መሆን ይችላል፣ አክሰለሬሽን፣ ዌይት፣ ፎርስ፣ ሞመንተም፣ ኢምፐልስ፣ ግራቪቲ፣ ድራግ ፎርስ፣ ቬሎሲቲ እነዚህ የተወሰኑ የቬክተር ኳንቲቲዎች ሊስት አድርገን መጥቀስ እንችላለን ማለት ነው። ቀጣዩ ደግሞ ስካላርስ ነው። ስካላር ስር ደግሞ ዲስታንስ፣ ስፒድ፣ ማስ፣ ታይም፣ ኢነርጂ፣ ቮሊዩም፣ ዴንሲቲ፣ ፕሬሸር፣ ኤሌክትሪክ ከረንት ኦር ኤሌክትሪክ ቻርጅ፣ ቴምፕሬቸር እነዚህን መጥቀስ እንችላለን። ለምሳሌ እዚህ ጋር ቬሎሲቲ በዲያግራም ብንመለከተው ዲያግራማቲካሊ ይሄን ይመስላል አይደል? የራሱ የሆነ ማግኒቲዩድ አለው፣ የራሱ የሆነ ደግሞ ዳይሬክሽን አለው። ዳይሬክሽን ስለሚኖረው አንደር ቬክተር ኳንቲቲ ስር የምንመደብ ይሆናል ማለት ነው።
ከዚህ ጋርም ደግሞ ለምሳሌ ቮሊዩሙን ፒክ እናድርግ። ቮሊዩምን ስንመለከት እዚህ ጋር እንደምታዩት ሌንግዝ ዊድዝ እና ሃይት የአንድ ኦብጀክት የዛን በማስላት ያለምንም ዳይሬክሽን እዚህ ጋር እንደምትመለከቱት ምንም አይነት ዳይሬክሽን የለንም። ያለምንም ዳይሬክሽን የምናገኘው ሪዛልት ነው ስካላር ኳንቲቲ። ስለዚህ ቮሊዩም ለዛ ነው ስካላር ኳንቲቲ ስር የተመደበው ማለት ነው። ሶ በዚህ በኩል የምናያቸው እንዳለ ስካላር ናቸው። በዚህ በኩል ያሉት በአጠቃላይ ቬክተር ኳንቲቲዎች ይሆናሉ። ኦኬ ሪፕሬዘንቴሽን ኦፍ ቬክተርስ። ቬክተር እንዴት ነው ሪፕሬዘንት የምናደርገው? እንዴት ነው የምንወክለው? ቬክተር ኳንቲቲስ አር ሪፕሬዘንትድ ኢዘር አልጀብሪካሊ ኦር ጂኦሜትሪካሊ ኤንድ ዲያግራማቲካሊ። ሶ እነዚህን ከዚህ ቀደም በግሬድ 10 ላይ ያየናቸው ቶፒክ ናቸው። ሶ እያንዳንዱን እንመልከታቸው። ስለዚህ አልጀብሪካሊ ስንል ምንድን ነው? by using bold type ወይም ደግሞ እንዲደመቅ አድርገን በመጻፍ ሊሆን ይችላል። ወይም ደግሞ with an arrow above the quantity ከኳንቲቲው በአናቱ ላይ እንደዚህ ቀስት በመጨመር በዚህ መንገድ ስናስቀምጠው ወይ ደግሞ በዚህ መንገድ ስንወክለው ያንን አልጀብሪካሊ ሪፕሬዘንት አደረገ ማለት ነው። ጂኦሜትሪካሊ ደግሞ ስንል ደግሞ እዚህ ጋር እንደምትመለከቱት ከዚህ እስከዚህ ያለው ፓርት ያ ማግኒቲዩድ ነው። እዚህ ጋር ደግሞ ሄዱ ጋር የሚገኘው ፓርት ደግሞ ቀስቱ የሚያሳየው ዳይሬክሽን ነው። ስለዚህ እንዲህ አድርገን ስንወክለው ደግሞ ይሄ በጂኦሜትሪካሊ መንገድ አስቀምጥ ነው ማለት ነው። ሶ ኢን ግራፊካሊ ወይም ደግሞ ጂኦሜትሪካሊ ሪፕሬዘንቲንግ ቬክተርስ the length of the arrow drawn to scale represents the magnitude and the tip of the arrow represents the direction of the vector አሁን ያለው ማለት ነው። እዚህ ጋር ቲፕ ወይ ደግሞ the head part የሚያሳየን ዳይሬክሽን ነው። ይሄኛው ፓርት ደግሞ the magnitude እንዳለው ማለት ነው። ሶ እዚህ ጋር ለምሳሌ ኤፍ አለ፣ በአናቱ ላይ ደግሞ አልጀብሪካሊ ተቀምጦበታል። ይሄ ነገር ቬክተር መሆኑን እንረዳለን ማለት ነው። ስለዚህ ይሄ ነገር በዳይሬክሽን ደግሞ ስናስቀምጠው እንዲያርገን ማስቀመጥ እንችላለን። አሳም ዲግሪ ቴታ ወደዚህ ሎኬት እያደረገን ያለው ማለት ወደዚህ እያሳየን ያለው ማለት ነው። ሶ ይሄ ነገር ማግኒቲዩድ አለው። እንደገና ደግሞ የተወሰነ አንግል ወደዛ እንደሚያሳየን ደግሞ መረዳት ችለናል። ሶ አሁን ምን አለው ማለት ዳይሬክሽን አለው። ስለዚህ እንዲያርገን ጂኦሜትሪካሊ ወይም ደግሞ ግራፊካሊ መወከል እንችላለን። ሌላው ደግሞ መንገድ ዲያግራማቲካሊ ነው። እንዴት ነው ዲያግራማቲካሊ ቬክተርን የምንወክለው ስንል we use scale በስኬል ሬሽዮ ነው የምንሰራው። ሲሚላር ቱ ዞስ ዩዝድ ፎር ማፕስ። ለምሳሌ ማፕ ላይ ስኬልን በመጠቀም የተወሰነን ኤሪያ በትንሽ ቦታ በመወከል ማስቀመጥና ሳይዝ ማድረግ እንችላለን። እንደዛ ቬክተሮችንም ዲያግራማቲካሊ ማስቀመጥ እንችላለን። ምሳሌ in a diagram for displacement vectors ለምሳሌ ዲስፕሌስመንት ቬክተሮችን በዲያግራም እንወክላቸው። so the displacement of 10 km might be represented in a diagram by vector of 1 cm long። ስለዚህ መሬት ላይ 10 ኪሎ ሜትር የሚርቅ ዲስታንስ ዲስፕሌስመንት በስኬል ስናስቀምጠው 1 ሴንቲሜትር ይሆናል ማለት ነው። ስለዚህ ይሄ እኛ አስዩም አድርገን የምናስቀምጠው ነው። ለምሳሌ 10 ኪሎ ሜትር ዲስፕሌስመንት 1 ሴንቲሜትር ሌንግዝ ይኖረን ብለን በሩለር መተን ማስመርና መስራት እንችላለን። ሶ 1 ሴንቲሜትር ወረቀት ላይ 10 ኪሎ ሜትር ዲስፕሌስመንት ከቨር እንደሚያደርግ ነው እዚህ ጋር በስኬል የምንወክለው ማለት ነው። ሶ ለምሳሌ a displacement of 20 ኪሎ ሜትር ደግሞ then represented by 2 ሴንቲሜትር long። ስለዚህ ወረቀት ላይ መተን 2 ሴንቲሜትር ድሮ ስናደርግ ያ ደግሞ 20 ኪሎ ሜትር ዲስፕሌስመንት መሆኑን እናውቃለን ማለት ነው። በዚህ ማፕ ካረግን እንጨምር ምሳሌ in a diagram for velocity vectors ለምሳሌ ደግሞ velocity ቬክተሮችን ደግሞ a vector that has 1 centimeter long might represent a magnitude of 5 meter per second። ስለዚህ በወረቀት ላይ መተን 1 ሴንቲሜትር ስናሰምር ያ 5 ሜትር ፐር ሰከንድ ማግኒቲዩድ ያለው ቬሎሲቲ ነው ማለት ነው። እንደዚህ አድርገን ደግሞ ማፕ ማድረግ እንችላለን። ስለዚህ 40 ሜትር ፐር ሰከንድ ማግኒቲዩድ የሚያሳየን በወረቀት ላይ 8 ሴንቲሜትር ሌንግዝ ስናሰምር ነው ማለት ነው። 8 ሴንቲሜትር አስምረን ይሄ ቬሎሲቲ ነው ካልን ያ በዚህ ማፕ ካስቀመጥ ነው 40 ሜትር ፐር ሰከንድ ይመጣል። ቢኮዝ 8 ሲባዛ 5 40 ሜትር ፐር ሰከንድ ስለሚሰጠን። ስለዚህ እንደዚህ እያደረግን ስንወክል ደግሞ ይሄ ዲያግራማቲካሊ ቬክተሮችን ወከልን ብለን መናገር እንችላለን። ለምሳሌ ይሄ ያለ መጻፋችሁ ላይ። ስለዚህ እዚህ ጋር ምንድነው ማድረግ የፈለግነው? ለምሳሌ ሄሊኮፕተር
ከዚህ ከኦሪጅን ተነስቶ እዚህ ጋር መድረስ ፈልጓል። ግን ፓዙ ሌንግዝ እንዳለው ማወቅ አልቻለም። ስለዚህ እሱን ለማወቅ ምን እናደርጋለን? አሁን ባየነው ዲያግራማቲካሊ ይህንን ቬክተር ሪፕሬዘንት እናደርጋለን። እዚህ ጋር የምናያቸውን ብሎኮች ወደ አንድ ዩኒት እንቀይራቸዋለን። ያ ማለት ወረቀት ላይ አንድ ዩኒት ማለት መሬት ላይ አንድ ብሎክ ነው። አንድ ቤት ሊሆን ይችላል። ይሄ አንድ ብሎክ አንድ ቤት ሊሆን ይችላል። ሰው እዚህ ጋር ወደዚህ 9 ብሎኮች አሉን። 1 2 3 4 5 6 7 8 9 ብሎኮች አሉ። አንዱ ብሎክ ውስጥ እዚህ ጋር እንደምታዩት ብዙ አይነት ቤቶች አሉ። ከላይ ቶፖግራፊን ስትመለከቱት ወደ ኖርዝ ደግሞ መድረሻችን የሚገኘው አወር ዴስቲኔሽን 5 ብሎክ ነው። 1 2 3 4 5 ብሎክ ሄደን ነው የምናገኘው። ሰው እኛ አንዱን ብሎክ በአንድ ዩኒት ብንወክልና ስኬች ብናደርግ ያ ማለት 1 ዩኒት በወረቀት ላይ ግራውንድ ላይ አንድ ብሎክ ነው ብለን እናስብ። ስለዚህ ይህን በወረቀት እንሳለው። ዲያግራማቲካሊ ሪፕሬዘንት ስናደርገው እዚህ ጋር እንደምታዩት ወደዚህ 9 ዩኒት አለን። ለምን 9 ዩኒት አለን? እዚህ ጋር 9 ብሎክ ስለምንሄድ አንድ ብሎክ እና አንድ ዩኒት እኩል ናቸው ብለናል። አስ ስኬል እንደ ስኬል 1 to 1 አስቀምጠናቸዋል ማለት ነው። 1 ብሎክ to 1 ዩኒት። እንደገና ደግሞ ቨርቲካሊ እዚህ ጋር ደግሞ እናሰምራለን 5 ብሎክ። ያንን በ5 ዩኒት የምንወክለው ይሆናል። እዚህ ጋር እንደምታዩት ወር ላይ በ5 ዩኒት እንወክለዋለን። በመቀጠል ይህንን ሶልቭ ማድረግ ይቻላል። እዚህ ጋር እንደምታዩት ከዚህ ወደዚህ by using a ruler አስመረን ይህን ደግሞ ከዚህ ቀደም በምናውቃቸው መንገድ ሰርተን 10.3 ዩኒት ይመጣል። 10.3 ዩኒት ማለት እዚህ ጋር 10.3 ብሎክ ማለት ነው። ምክንያቱም አንድ ዩኒት ከአንድ ብሎክ ጋር እኩል ናቸው ብለን ስለጀመርን። ስለዚህ ሄሊኮፕተር ከዚህ ተነስቶ እዚህ ለመድረስ 10.3 ብሎክ ማቋረጥ አለበት ማለት ነው። ይህን ደግሞ ቴታ ለማግኘት አሁንም እዚህ ጋር እንደምታዩት by using this tool ይህንን ፕሮትራክተር በመጠቀም ስናሰምር ቴታ 29.1 ዲግሪ እናገኛለን። ስለዚህ እንዲህ ባለ መልኩ ቬክተርን ዲያግራማቲካሊ ሪፕሬዘንት ማድረግ ይቻላል ማለት ነው። ኦኬ illustration of the concept of vectors in practice ቬክተርን ደግሞ በተለያዩ ቦታዎች ላይ ደግሞ ስንመለከተው ለምሳሌ ሃይድሮ ፓወር ዳም ግድብ ላይ እዚህ ጋር እንደምትመለከቱት ብዙ አይነት ፎርሶች እዚህ ዳም ላይ ሃፕን ያደርጋሉ። ስሉስ ዌይ አለ፣ ክረስት አለን፣ እንደገና ቶ አለ። እነዚህ በአጠቃላይ ፎርሶች አሁንም የቬክተርን ፕሪንሲፕል የሚጠቀም ይሆናል። አንድ ኢንጂነር ይህንን ዳም ዲዛይን ሲሰራ የዚህ የውሃ ፎርስ ይህንን ዳም እንዳያፈርሰው የዚህ የዳሙ ፎርስ ካውንተር ባላንስ እንዲያደርገው የዚህን ፎርስ ዲዛይን በደንብ ሊያደርግ ይገባዋል ማለት ነው። እዚህ ጋም ይህንን የፎርስ ፕሪንሲፕል የምንጠቀም አሁንም በቬክተር ኮንሰፕታችን ይሆናል ማለት ነው። ስለዚህ እንደዛ ብቻ ካረግን ነው ይሄ ዳም ለረጅም ዓመት ሳይፈርስ ሳይወድቅ ሊቆይ የሚችለው። ኦኬ ሌላው ደግሞ እዚህ ጋር እንደምትመለከቱት ማን ሮዊንግ ኤ ካኖን ቦት ይሄ ሰውዬ ይሄን ጀልባ እየቀዘፈ ነው ይሄድ ያለው። ስለዚህ እዚህ ጋርም የፊዚክስ ፕሪንሲፕል እዚህ ጋር ብትመለከቱት የተለያዩ አይነት ፎርሶች ሃፕን ያደርጋሉ። ይሄ ቦዲ ውሃው ላይ ፍሎት አድርጎ ወደፊት እንዲንቀሳቀስ ማለት ነው። ሌላው ደግሞ እዚህ ጋር እንደምታዩት አሁንም ታግ ኦፍ ዋር ይሄ ጨዋታ የምታውቁት ነው። ሁለት ቲሞች አንድ ላይ ሆኑና አንደኛው ቲም ወደዚህ አንደኛው ቲም ደግሞ ወደዚህ ይስባል። ስለዚህ እዚህ ላይ የተለያዩ አይነት ሰዎች የሚኖራቸው የተለያዩ አይነት ፎርስ አለ። በሁለቱ ቲሞች መካከል አብላጫውን ፎርስ ያገኘው ቲም ይህንን ገመድ ከዚህ ላይን ያሳልፋል ማለት ነው ኤንድ ያማሸነፍ ይችላል። it is a type of game that uses the vector concept የቬክተርን ኮንሰፕት የሚጠቀም የጌም አይነት ነው። እነዚህ ማየት እንችላለን ማለት ነው የቬክተርን ኢሉስትሬሽን በተለያዩ ቦታዎች ላይ። ሌላው ደግሞ types of vectors የቬክተር አይነቶች parallel vector አለ፣ anti parallel vectors አለን፣ equal vectors፣ collinear vectors፣ coplanar vectors፣ zero vector፣ orthogonal vectors አሉ። እንዲሁም ዩኒት ቬክተርስ እነዚህ ሁሉ የቬክተር ታይፖች ናቸው። በዚህ ዩኒት ስር ከቨር የምናደርጋቸው አንድ ባንድ እናያቸው። ከፓራሌል ቬክተር እንጀምር። እዚህ ጋር እንደ ኖት መጨመር ያለብን ነገር ምንድነው? the resultant of two vectors acting on the same point is maximum አንድ ፖይንት ላይ አክት የሚያደርጉ የሪዘልታንት ቬክተሮች ማክሲመም ሪዛልት ይኖራቸዋል።
when the vectors are acting in the same direction ለምን ምክንያቱም they are acting in the same direction ስለዚህ ይደመራሉ ማለት ነው and minimum when they operate in opposite direction በተለያየ ዳይሬክሽን ደግሞ ሲሆኑ ደግሞ አንዱ ካንዱ ጋር ስለሚቀናነስ because vector depends on direction ስለዚህ ሚኒመም የምናገኝ ይሆናል ማለት ነው ስለዚህ ወደ types of vectors ስንገባ መጀመሪያ የምናገኘው parallel vectors እዚህ ጋር እንደምትመለከቱት parallel vector ማለት ትይዩ የሆኑ የቬክተር አይነቶች ናቸው two vectors are in the same direction and parallel to each parallel ናቸው they do not intersect each other እርስ በርሳቸው አይቋረጡም the vectors have the same angle but vary in magnitude አንድ አይነት አንግል አላቸው ነገር ግን በማግኒቲዩድ ሊለያዩ ይችላሉ okay the cross product of any two parallel vectors is a zero vector ይህን ወደ በኋላ የምንመጣበት ኮንሰፕት ነው የሚሆነው በደንብ ወደ ዲቴል ስንገባ ሌላው ደግሞ አንቲ ፓራለል ቬክተርስ እዚህ ጋር እንደምታዩቸው አንድ ወደዚህ አንድ ወደዛ አንድ ወደዚህ አንድ ወደዛ so they are parallel ነገር ግን አንቲ ፓራለል ናቸው የተለያየ ዳይሬክሽን የሚከተሉት so these anti-parallel vectors are parallel vectors but points in opposite direction ወደ ተለያየ አቅጣጫ ፖይንት የሚያደርጉ የፓራለል ቬክተር ታይፕ ናቸው በመቀጠል equal vectors so equal vectors እዚህ ጋር እንደምታዩት a እንደገና b they are equal vectors ለምን equal vectors ተባሉ they have the same magnitude and the same direction አንድ አይነት magnitude አንድ አይነት direction ሲኖራቸው ብቻ ነው equal vector የምንላቸው ኦኬ collinear vectors እዚህ ጋር እንደምታዩት collinear አንዱ ባንዱ ላይ እርስ በርሳቸው ተከታትለው የሚገኙ የቬክተር ታይፖች ናቸው therefore እንዲህ ብለን ማስቀመጥ እንችላለን lie along the same line or parallel lines እርስ በርሳቸው ተከታትለው የሚገኙ የቬክተር ታይፖች ናቸው next coplanar vectors coplanar vectors እዚህ ጋር እንደምትመለከቱት 1 2 3 በ3D የምናገኘው የቬክተር ታይፕ ነው so coplanar vectors are the vectors which lie on the same plane in a three-dimensional space የምናገኘው በ3D ስፔስ ውስጥ ነው በማስ እንደምታስታውሱት y እና x የሚባል አክሲስ አለ አሁን ደግሞ z የሚባል አክሲስ እንጨምራለን ማለት ነው so በሶስት ዳይሜንሽናል ስፔስ ስር የሚገኝ የቬክተር ታይፕ coplanar vector ተብሎ ይጠራል these are vectors which are parallel to the same plane ለምሳሌ plane ማለት እዚህ ጋር ይሄ የምታገኙት ቦዲ ማለት ነው የግርግዳው plane ነው የምንለው so they are parallel ይሄኛው ላይን ከዚህ ጋር parallel ነው ይሄኛው ደግሞ ከዚህኛው ጋር parallel ነው again ይሄኛው ቦዲ ደግሞ ከዚህኛው ጋር parallel ይሆናል ማለት ነው ኦኬ ዲቴል የምንመጣበት ነው የሚሆነው አሁን ጀስት እንደ ሃይላይት እያየናቸው ነው ያለነው so ቀጣዩ ደግሞ ዜሮ ቬክተርስ ዜሮ ቬክተር እዚህ ጋር እንደምታዩት ቬክተራችን ዜሮ ቬክተር ነው ምንም አይነት ዳይሬክሽን የለውም ምንም አይነት ማግኒቲዩድ የለውም ዜሮ ነው ማለት ነው አንድ ኦብጀክት ከዚህ ጋር ተነስቶ እዛው ቦታ ላይ ተመልሶ የሚያርፍ ከሆነ ያ ዜሮ ቬክተር ይሰጠናል ማለት ነው ሌላው ደግሞ ኦርቶጎናል ቬክተርስ so ከስያሜ እንደምትመለከቱት ኦርቶጎናል ማለት 90 ዲግሪ የሚሰጠን ማለት ነው so ኦርቶጎናል ቬክተርስ ሁለት ቬክተሮች ሲቋረጡ በማከላቸው ያለው ዲግሪ 90 ዲግሪ ወይም ደግሞ ፐርፔንዲኩላር ሲሆኑ ማለት ነው they are perpendicular to each other እርስ በርሳቸው ፐርፔንዲኩላር ደግሞ 90 ዲግሪ ነው በማከላቸው ያለው አንግል ማለት ነው ኦኬ ዩኒት ቬክተርስ again እዚህ ጋር እንደምትመለከቱት ይሄንን ወደፊት በደንብ ዲቴል የምንመጣበት ነው የሚሆነው i j and k የሚባል ተርም አለን እንደሚያየናቸው እዚህ ጋር x axis y axis and z axis ይጨምራል so vectors whose magnitude is exactly one unit ማለት አንድ ማለት ነው so የቬክተሩ ማግኒቲዩድ አንድ የሚመጣ ከሆነ ያ ዩኒት ቬክተር ይባላል ለምሳሌ i እዚህ ጋር the magnitude of i 1 ነው እንደገና j 1 ነው k 1 ነው እነዚህን ተርሞች አሁን ላይ ባታቋቸው ምንም ችግር የለም በደንብ እናያቸዋለን ነገር ግን ዩኒት ቬክተር ሲባል ኤግዛክትሊ አንድ ዩኒት ያለው ማግኒቲዩድ ቬክተር ማለት ነው ኦኬ ሌላ ደግሞ እዚህ ጋር ጨምረን የምናየው ኔጌቲቭ ኦፍ ቬክተር ለምሳሌ እዚህ ጋር
ቬክተር ኤ ቢኖረን የዚህ ሴም ማግኒቲዩድ ነገር ግን ኦፖዚት ዳይሬክሽን ያ ማለት እዚህ ጋር እንደምትመለከቱት ማይነስ ኤ የሚባል ቬክተር ሲኖረን ያ የዚህ ቬክተር ኔጌቲቭ ቬክተር ነው ማለት ነው። ሶ ቬክተር ኤ ኤንድ ማይነስ ኤ አር ናት ኢኳል ቬክተርስ እኩል ቬክተሮች አይደሉም። ቢኮዝ ኔጌቲቭ ኤ ዳይሬክሽን ኢዝ ኦፖዚት ቱ ኤ ማግኒቲዩድ ዘ ሴም ቢሆኑ ነገር ግን በዳይሬክሽን ይለያያሉ። ስለዚህ ይሄ ቬክተር የዚህ ኔጌቲቭ ነው ማለት ነው። ስለዚህ በዴፊኒሽን ስንመለከት a vector having same magnitude as the original vector but the opposite direction same magnitude ነው ያላቸው ነገር ግን opposite direction ቅድም እዚህ ጋር እንዳየነው ከኦሪጂናል ቬክተራችን ጋር same magnitude a ነገር ግን opposite direction. The negative of vector a is denoted by minus a በምልክት ስናስቀምጠው እንዲያርገን ዲኖት ማድረግ እንችላለን። ኦኬ ሌላው መጽሐፋችን ላይ ኤግዛምፕል 2.1 አለ ገጽ 20 ላይ እሱን እንመልከት። ምንድነው የሚለን? find the negative of each of the following vectors a and b ያለን የነዚህን ኔጌቲቭ ቬክተር ፈልጉ ነው የሚለን። በጣም አሪፍ ሶሉሽን። ቅድም እንዳየነው the negative of a vector has the same magnitude as the original vector in opposite direction ማግኒቲዩዱ ምንም አይቀያየርም። ይሄ 60 ከሆነ ማይነስ 60 እናደርጋለን። ይሄ ኖርዝ ከሆነ ይሄን ሳውዝ እናደርጋለን። የሚቀያየረው ዳይሬክሽኑ ብቻ ነው ኦፖዚት የሚሆነው። ኦኬ ለምሳሌ እዚህ ጋር ይሄ ኮምፓስ አለ። ስለዚህ ለኤ ስንሰራ 60 ኪሎ ሜትር ወደ ኖርዝ ነው። ኖርዝ ወደዚህ ነው። ስለዚህ የዚህ ኦፖዚት ማለት ወደ ሳውዝ ሶ 60 ኪሎ ሜትር ሳውዝ የዚህ ኔጌቲቭ ቬክተር ይሆናል ማለት ነው። ወይም ደግሞ ይሄ 60 ኪሎ ሜትር ብቻ ከሆነ ይሄን የማይጠቀም ከሆነ በሳይንስ እናሳይ ማይነስ 16 ኪሎ ሜትር ብቻ towards ሳውዝን አጠፍተን ማለት ነው። ነገር ግን እዚህ ጋር 60 ኪሎ ሜትር towards ኖርዝ ስለሚለን እኛም የኖርዝ ኦፖዚት ማን ነው? ሳውዝ። ስለዚህ ወደ ሳውዝ ቀይረን የምናስቀምጥ ይሆናል። ቀጣዩ ደግሞ 100 ኪሎ ሜትር ፐር ሃወር towards 200 ሳውዝ ኢስት። እሺ ሳውዝ ኢስት ደግሞ እዚህ ጋር ነው። ሳውዝ ኢስት የዚህ ኦፖዚት ደግሞ ማን ነው? ኖርዝ ኢስት። ሶ 100 ኪሎ ሜትር ፐር ሃወር towards 20 ዲግሪ ይሄ 20 ዲግሪ ነው። towards 20 ዲግሪ ኖርዝ ኦፍ ኢስት ይሄው ኖርዝ ኦፍ ዌስት። ይሄኛው ሳውዝ ኢስት ነበር የሚለን ሳውዝ ኢስት የዚህ ኦፖዚት ደግሞ ኖርዝ ዌስት ኖርዝ ኦፍ ዌስት። ይሄ 20 ዲግሪ ለማለት ፈልጎ ነው። ስለዚህ እንዲያርገን የነዚህን ሁለት ቬክተሮች ኔጌቲቭ መስራት እንችላለን ማለት ነው ዳይሬክሽናቸውን ብቻ በመቀየር። ኦኬ እንቀጥል። መጽሐፋችን ላይ ገጽ 21 ላይ ሪቪዥን ኩዌስችን 2.1 አለ። እነዚህ ሶስት ጥያቄዎች አንድ ባንድ እናያቸው። ኩዌስችን ነምበር 1 ምንድነው የሚለን? how do you represent a vector graphically? ኦኬ በጣም ጥሩ። አንደኛ in graphically representing vectors ምን ነበር ያልነው? እዚህ ጋር ያለው ፓዝ ማግኒቲዩድን የሚያሳየን ይሄኛው ደግሞ ዳይሬክሽን የሚያሳየን ብለናል። ስለዚህ the length of the arrow drawn to scale represents the magnitude and the tip of the arrow represents the direction of the vector. the length of the arrow ማለት ይሄኛው ነው ሌንግዙ የሚያሳየን ማግኒቲዩድ። እንደገና ደግሞ the tip of the arrow ይሄ ጫፉ ላይ ያለው ደግሞ ቀስት የሚያሳየን ደግሞ የቬክተሩን ዳይሬክሽን ይሆናል ማለት ነው። እንዲያርገን ግራፊካሊ ማስቀመጥ እንችላለን ቬክተርን። ኦኬ ወደ ሁለተኛው ጥያቄ እንሂድ። ኩዌስችን ነምበር 2 ምንድነው የሚለን? why do we use of a scale diagram in vector drawing? ለምንድን ነው ስኬል ዲያግራም የምንጠቀመው? ሶሉሽን። ስለዚህ እዚህ ጋር እንደምትመለከቱት ቅድም እንዳየነው አንድ ነገር ወደ ወረቀት ስንቀይር ሜዠርመንት ሩለር እና ፕሮትራክተር እንጠቀማለን። በዚህ ዲግሪ ለመፈለግ በዚህ ደግሞ ሌንግዙ ለማግኘት። ስኬል ከሚለው ዲፊኒሽን ስንጀምር a scale diagram is a method used to add vectors by drawing them as arrows whose lengths and direction are accurately drawn to represent the magnitude and direction of that vector.
ያንን ቬክተር አኩሬትሊ ዳይሬክሽኑንና ሌንግዙን ለማስቀመጥ ስለሚያግዘን ነው። ስለዚህ ጥቅሙ ስንመለከት ስኬል ዲያግራም ድሮ ማድረጋችን it helps us to represent the magnitude ማግኒቲዩዱን ማግኘት ቀላል ይሆናል ማለት ነው። ቅድም ላይ ካስታወሳችሁ የሄሊኮፕተሩን 10.3 ብሎክ ቆጥሮ ካውንት ማድረግ በጣም ጊዜ ሊፈጅ የሚችል ነገር ነው። ነገር ግን በስኬል ዲያግራም በመጠቀም አኩሬት የሆነ ማግኒቲዩዱን በቀላሉ መወከል እንችላለን ወይ በቀላሉ ማግኘት እንችላለን። እንደገና ደግሞ it allows us the magnitude and direction of the resultant vector to be measured using a ruler and a protractor በቀላሉ ሜጀር እንድናረጋቸው ያግዘናል ማለት ነው። ሌላው ደግሞ lets us add vectors graphically using the tip to tail method ሌላው ደግሞ ቬክተርን እንድንደምር ግራፊካሊ ቀላል መንገድ ያስቀምጥልናል ማለት ነው። by using the tip to tail method tip to tail እያገናኘን እያንዳንዳቸውን ቬክተሮች መደመር እንዲያስችለን ያግዘናል ማለት ነው። ይህንን በቀጣይ ሴክሽን የምንመለከተው ነው የሚሆነው። የተለያዩ አይነት መንገዶች አሉ ቬክተርን ለመደመር ሶዛ የምንመለከት ይሆናል። ስለዚህ ያንንም ለመስራት አሁንም ስኬል ዲያግራም ይጠቅመናል ማለት ነው። ኦኬ ወደ ቀጣዩና የመጨረሻው ጥያቄ እንሂድ። question number 3 how does vector a differ from vector minus a ኦኬ the negative of vector of this one ማለት ነው። ስለዚህ ይሄኛው ከዚህ በምንድነው የሚለየው? ይሄ እንዴት ነው የሚለየው ነው የሚለን። ስለዚህ እንስራ ሶሉሽን question number 3 okay a vector having same magnitude as the original vector but the opposite direction እንደምንዳለው the same magnitude ነው ያለው ነገር ግን ዳይሬክሽኑ ኦፖዚት ነው። ስለዚህ ከኦሪጂናል ቬክተራችን ጋር the same magnitude ነገር ግን opposite direction ይሄም ደግሞ ስንወክለው ቅድም እንዳየነው the negative of vector this one will be denoted as this one እንዲያርገን የምናስቀምጥ ይሆናል። ሶ ይሄን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ቪዲዮ ነው የምንመለከተው ሴክሽን 2.2 graphical method of addition of vectors in 2 dimensions ይሆናል። መልካም የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም